ሰላም ጤና በአማራ ሚዲያ ኮርፖሬሽን የኦንላይን ሚዲያ ተከታታዮቻችን የዕለቱን ዋና ዋና ዜናዎች በድምፅ ይዘንላችሁ ቀርበናል ብሩክ ተሾመ ዜናዎቹን አዘጋጅቷቸዋል እኔ ፈረደ ሽታ ወደ እናንተ አደርሳለሁ አሸባሪውን ትህነግና ሸኔ በጋር አለመዋጋት እንደሚሰሩ የአማራና የኦሮሚያ ክልል ርዕሳ መስተዳድሮች አስታወቁ የአማራና የኦሮሚያ ክልል ከፍተኛ የመንግስት የስራ ኃላፊዎች በባህር ዳር መክረዋል ከምክክር በኋላም የጋራ መግለጫ ሰጥተዋል የአማራ ክልል ርዕሰ መስተዳድድ ዶክተር ይልቃል ከፋለ የጸጥታ ጉዳይ የሚፈታውና የኢትዮጵያ አንድነት የሚቆመው በጋራ ስንሰራ ነው ብለን ተስማምተናል ነው ያሉት አሸባሪዎቹን ተነግና ሸኔ በጋራ ለመዋጋት ክልሎቹ በጋራ እንደሚሰሩ ማስታውቀዋል ጸረ ህዝብ የሆኑ ጠላቶችን በመደምሰስ ዜጎችን ማቋቋም እንዳለብንም ተግባብተናል ነው ያሉት የጽንፈኝነት እንቅስቃሴን ለመግታት መስማማታቸውንም ተናግረዋል ካሁን በፊት የነበረውን ስምምነት ማደሳቸውንም ገልጸዋል ንጹሃንን የሚገድሉ ጽንፈኞችን መዋጋት አማራጭ የሌለው አማራጭ መሆኑንም አንስተዋል ጽንፈኝ ኃይሎች የኢትዮጵያን ህዝብ ለመከፋፈል እየሰሩ ነው ያሉት ርዕሰ መስተዳድሩ በጋራ ቆሞ ጽንፈኝነትን መዋጋት እንደሚገባም ተናግረዋል ህዝቡም ተረጋግቶና ሰክኖ በጋራና በአንድነት መቆም ይገባዋል ነው ያሉት ረሰ መስተዳድሮቹ ህዝቡና መሪዎች በአንድነት በሚሰሩበት መንገድ መስማማታቸውንም ተናግረዋል ስምምነቱ ለኢትዮጵያ ቀጣ የጣፈንታ ወሳኝነቱ ከፍ ያለ ነው ብለዋል የኦሮሚያ ክልል ርዕሰ መስተዳድር ሸመልስ አብዲሳ የኢትዮጵያ ትልቁ ፈተና ጽንፈኝነት መሆኑንም ተናግረዋል የአማራና የኦሮሚያ ክልል ህዝቦች ኢትዮጵያን ለማስከበር ትልቅ ኃላፊነት እንዳለባቸው ነው የገለጹት አሸባሪውን ሸኔ በጋራ ለመዋጋት እንደሚሰሩም አስታውቋል ካሁን በፊት በነበሩ ጉድለቶችና ጥንካሪዎች ላይ መምከራቸውንም ገልጸዋል የኢትዮጵያን አንድነት በጽኑ መሰረት ላይ ማቆም ላይ እንዳለብን ተስማምተናል ነው ያሉት በአጎራባች አካባቢዎች በልማትና በጸጥታ ጉዳይ በጋራ ለመስራት መስማማታቸውንም ገልጸዋል የተፈናቀሉ ወገኖችን በጋራ ለማቋቋምም ከስምምነት ላይ የተደረሰባቸው ጉዳዮች መካከል አንደኛው መሆኑን አንስተዋል ችግሮችን ባሉ ባልታና ሳይሆን በአንድነት መስራት ይገባል ነው ያሉት ኢትዮጵያ ካለችበት ችግር ተላቃ የተሻለች ሀገር እንድትሆን መስራት ይገባልም ብለዋል ችግሮችን በማወሳሰብ ሊነግዱ የሚፈልጉ ጽንፈኞች መኖራቸውንም ተናግረዋል ጽንፈኞችን በጋራ በማጥፋት በጋራ መልማት ይገባናልም ብለዋል የተደረሱ ስምምነቶች በአግባቡ እንዲፈጸሙ በቁርጠኝነት እንደሚሰሩም ተናግረዋል ታርቆክ እንደዘገበው የኦሮሚያ ክልል ለአማራ ክልል የመቶ ሚሊየን ብር ድጋፍ አደረገ የኦሮሚያ ክልል በአማራ ክልል በጦርነት ምክንያት ለተጎዱ ወገኖች የሚውል 100 ሚሊዮን ብር ድጋፍ አድርጓል የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በአማራ ክልል በጦርነት ጉዳት ለደረሰባቸው ወገኖች የሚውል 100 ሚሊዮን ብር ድጋፍ ለአማራ ክልል አስረክቧል ርዕሰ መስተዳድሩ ድጋፉን ባስረከቡበት ወቅት ለተደረገላቸው አቀባበል ምስጋና አቅርበዋል ኢትዮጵያ ትልቅ ፈተና ውስጥ ነው ያለችው ብለዋል ብዙ መፈናቀልና የሰይወት መጥፋት የነበረበት ነው ብለዋል አሸባሪው የትግራይ ወራሪ ቡድን ጥቃት የከፈተበት በኦሮሚያ ክልል ያሉ ተላላኪዎችም ት የፈጸሙበት ነው ብለዋል በከፍተኛ መስዋዕትነት ሀገር ቀጥላለች ነው ያሉት የተከፈለው ዋጋ ለሀገር የሆነ ቢሆንም ጠባሳው ከባድ መሆኑን አንስተዋል ከዚህ በላይ ድጋፍ ማድረግ ይገባ ነበር ያሉት ረሰ መስተዳደሩ ከአማራ ክልል ጎን መቆማችንን ለማሳየት ድጋፍ አድርገናል ነው ያሉት በኦሮሚያ ክልል የአሸባሪው ሻና ጥቃትና ድርቅ ከፍተኛ ጉዳት አድርሶብናል ፈተና ውስጥ ነን ነገር ግን ካለን ለማካፈል መተናለን ብለዋል የአማራ ክልል በሚጠይቃቸው ሁሉ ለማገዝና ክልሉን ከነበረበት ከፍ አድርጎ ለመገንባት ዝግጁ መሆናቸውን አረጋግጠዋል። ፈተናዎችን ለማለፍ አንድነት ያስፈልገናል ከአንድነት ውጭ ያለው መንገድ የውድቀት ነው ሲሉም ገልጸዋል ከተጋገዝንና በአንድነት ከቆምን ፈተናው ከፍ ያደርገናል ነው ያሉት ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በአሸባሪው ትግራይ ወራሪ ኃይል በደረሰብን ጉዳት አይዟችሁ ለማለት በመምጣታችሁና ድጋፍ በማድረጋችሁ እናመሰግናለን ብለዋል ወያኔ የኢትዮጵያ ጠላት መሆኑን ያነሱት ዶክተር ይልቃል አፋርና አማራ ሲጠቃ የኦሮሚያ ክልል አብሮ መቆሙን ያስታወሱት ኢትዮጵያውያን አንድ ሆነን በሄርን ጊዜ ጠላታችን እናሸንፋለን ያሉት በአንድነት ጠላታችን አሸንፈናልን ብለዋል ድሉንም ዘላቂ ለማድረግ ብዙ ርቀት መሄድ ይኖርብናል ለዚህ ደግሞ ሳንዘናጋ መታገል ይገበናል ነው ያሉት የደረሰው ጥቃት ከፍተኛ መሆኑንም አንስተዋል ዜጎች መገደላቸውን ሴቶች መደፈራቸውን ገልጸዋል መላው ኢትዮጵያውያን ድጋፍ ማድረጋቸውን አመላክቷል አሸባሪው የትግራይ ወራሪ ቡድን አሁንም ለዳግም ወረራ እየተንቀሳቀሰ መሆኑን ያነሱት ዶክተር ይልቃል ጠላትን የሚመክር ዝግጅት ማድረግ ይገባልን ብለዋል አሸባሪው ሸኒና ሌሎች ተላላኪ ቡድኖች መታገል እንደሚገባም አስገንዝበዋል በአንድነት መቆም ከተቻለ ኢትዮጵያን በጽኑ መሰረት ላይ እናቆማለን በማለትም ገልጸዋል የአማራ ፖሊስ ኮሌጅ ለመጀመሪያ ጊዜ ያሰለጠናቸውን የፎረንሲክ ምርመራ ባለሙያ አሰልጣኞችን አስመረቀ የአማራ ፖሊስ ኮሌጅ ለመጀመሪያ ጊዜ ያሰለጠናቸውን የፎረንሲክ ምርመራ ባለሙያ ሰልጣኞችን አስመርቋል ለተመራቂዎች በሰነድ ምርመራ በቃጠሎ ምርመራ ና በጦር መሳሪያ ምርመራ ስልጠና መስጠቱን የአማራ ክልል ፖሊስ ኮሌጅ የልዩ ልዩ የፖሊስ ሙያዎች ስልጠና ዋና መምሪያ ኃላፊ ኮማንደር አበበ ጸጋ ነው ተናግረዋል እንደ ኮማንደር አበበ ጸጋ ነው ገለጻ እየረቀቀ የመጣውን ውስብስብ የወንጀል ድርጊት ሙያዊ ብቃት ባላቸው ባለሙያዎች እውነትን በማፈላለግ አጥፊዎች በህግ እንዲጠየቁ ለማድረግ ብቁ የሆነ የፎረንሲክ ምርመራ ባለሙያ ስለሚያስፈልግ ይህ ስልጠና ሊሰጥ ችሏል ነው ያሉት የህዝቡን ሰላምና ደህንነት በማረጋገጥ ፍትህን ማረጋገጥ የፖሊስ ዋነኛ ዓላማውን ያሉት የአማራ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ይህን ለማረጋገጥ ደግሞ በፎረንሲክ ምርመራ የበቃ የሰዋል ያስፈልጋል ብለዋል ሀሰተኛ ምስክርነትን በማስቆም አጥፊዎችን ከንጹዋን ለመለየት የፎረንሲክ ምርመራን ማጠናከር አስፈላጊ መሆኑን የተናገሩት ኮሚሽነር ተኮላ ስልጠናው የፖሊስ ተቋም ከተለምዶ አሰራር በመውጣት ወደ ሳይንሳዊ አሰራር ለማሸጋገር ጥሩ መደላደል ይፈጥራል ብለዋል ስልጠናው የመጨረሻ ግብ ባለመሆኑ በተግባር በመተርጎም ለፍትህ ስርዓቱ መሻሻል ሀላፊነታችሁን ልትወጡ ይገባል ሲሉ ኮሚሽነሩ አሳስበዋል ምክትል ኮሚሽነር አን ማዋለሜ የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ለስልጠናው መሳካት ጉልድርሻ ድርሻ ለነበራቸው አካላት ምስጋና መቅረባቸውን ከክልሉ ፖሊስ ኮሚሽን የተገኘው መረጃ ያመለክታል በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ለመገንባት ሲሰራ መቆየቱን ትምህርት ሚኒስተር ገለጸ በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ለመገንባት ሲሰራ መቆየቱን ትምህርት ሚኒስተር ገልጿል የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በ9222 ሁሉም ኢትዮጵያዊ በቴሌ ብር ና በጭር የጽሁፍ መልእክት 9222 ላይ በመላክ ድጋፍ እንዲያደርጉ ጥሪ አስተላልፈዋል ሁሉም ኢትዮጵያዊ ከገንዘብ ባለፈ በቁሳቁስ ድጋፍ እንዲያደርግም ጠይቀዋል ለትምህርት የሚያገለግሉ ቁሳቁሶችን ድጋፍ ማድረግ የሚፈልጉ አካላት በትምህርት ሚኒስተር ቅጥር ግቢ ውስጥ ድጋፍ ማድረግ እንደሚቻልም ጠቅሰዋል በክልሎችም የትምህርት ቁሳቁስ ለማሰባሰብ እየተሰራ መሆኑን ሚኒስትሩ ገልጸዋል ባህር ዳር ና ኢኖቬሽን ቴክኖሎጂ ሚኒስተር በጋራ ሊሰሩ ነው ባህር ዳር ዩኒቨርሲቲና ኢኖቬሽንና ቴክኖሎጂ ሚኒስተር በጋራ መስራት የሚያስችላቸውን የትብብርና የአጋርነት ስምምነት ተፈራርመዋል በኢኖቬሽን ዘርፍ በዲጂታል የኢኮኖሚ ግንባታ ና በሰዋይል ልማት እንደዚሁም መሰል ጉዳዮች ላይ በጋራ ለመስራት እንዲቻል የዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ ና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ናቸው ስምምነቱን የተፈራረሙት ባህርዳር ዩኒቨርሲቲ በርካታ ተስፋ ሰጭ ተግባራት እያከናወነ መሆኑን ያነሱት ዶክተር በለጠ የሁለቱ ተቋማት ጥምረትም ችግር ፈጭ ስራዎች እንዲከናወኑ በማድረግ ይበልጥ እንደሚያሳድጉ አብራርተዋል ሚኒስተሩም ለውጤት ታማነቱ አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል የዩኒቨርስቲው ፕሬዝዳንት ዶክተር ፍሬው ተገኘ እንዳሉት ዩኒቨርሲቲው በከፍተኛ ትኩረት ይሰራባቸዋል ከተባሉት መስኮች መካከል ቴክኖሎጂ አንዱ ዘርፍ ነው ዶክተር ፍሬው እንዳሉት ሀገሪቱ የምትፈልገውን በቴክኖሎጂ የዳበረ እውቀት ያለው የሰው ለማፍራትም ከሚኒስተሩ ጋር በጋራ ይሰራል ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ በእውቀት ላይ ተመስርቶ መስራት ይገባልን ብለዋል ኢኮኖሚውን በእውቀት ለማሳደግ ደግሞ ምርምርና ቴክኖሎጂን በአግባቡ መጠቀም እንደሚገባ ነው የገለጹት ለዚህም አብሮ የመስራት ስምምነቱ ስትራቴጂዊ ፋይዳ እንዳለው ኢኖቬሽንና ቴክኖሎጂ በብዙ መልኮች ተፈላጊ ዘርፍ መሆኑን በማንሳትም ቴክኖሎጂን በውጤት ታማነት ለመጠቀም ከሚኒስተሩ ጋር አብሮ መስራት በእጅጉ አስፈላጊ መሆኑን ተናግረዋል ሁለቱ ተቋማት ስምምነቱን የቅዳቸው አካል አድርገው ውጤት ታማነቱ በየጊዜው እየተገመገመ ይሄዳል ብለዋል በስምምነቱ መሰረት በቀጣይ ብዙ ውጤት የሚገኝባቸው ተግባራት በጋራ ይከናወናሉ ተብሏል ዘገባው የደጀን የበቀለ ነው ፍርድ ቤቱ በሰኔ 15 ጥቃት ተጠርጣሪዎች ላይ ብይን ሰጠ ሰኔ 15 2011 ዓ ም በክልሉ የከፍተኛ የመንግስት የሥራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በህግ ጥላ ስር ያሉ ተከሳሾች የፍርድ ሂደታቸው ሲታዩ ሏል እስካሁን በነበረው የፍርድ ሂደት ሀያ ተጠርጣሪዎች በነጻ ሲለቀቁ ሶስት ተጠርጣሪዎች ደግሞ በሌሉበት ጥፋተኛ ተብለው ነበር በዛሬው የችሎት ውሎም በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል በፍርድ ሂደቱ አቃቢ ህግ 76 የሰው የሰነድ የድምፅና የምስል ምስክሮች መቅረባቸውን ያወሳው ፍርድ ቤቱ ተከሳሾችም የመከላከያ ምስክሮችንና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየቱን የገለጸው ፍርድ ቤቱ በዛሬው የችሎት ውሎ በ32 ተከሳሾች ላይ ብይን ሰጥቷል በክስ መዝገቡ ከቀረቡት ተከሳሾች መካከል አራት ተከሳሾችን በነጻ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበልም ለካቴት 7 2014 ዓ ም ቀጠሮ ሰጥቷል ዘገባው የታዘበ አራጋው ነው ለዛሬው በድምፅ ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣቸኋቸውን ይመስሉ ነበር ጤና ይስጥልን